በዓለም አቀፍ ደረጃ በተለያዩ ዘርፎች የተለያዩ ዓላማዎችን ያነገቡ የቁንጅና ውድድሮች በዓለማችን ይካሄዳሉ። እንደ አውሮፓውያን አቆጣጠር በ1949 ቻርሊ በተባለ ግለሰብ በማሌዥያ የተጀመረው ዓለም አቀፉ የወይዘሪ ቱሪዝም ውድድር ዘንድሮ በአዲስ ዓላማ ብቅ ብሏል። ከ50 ሀገራት የተውጣጡ ቀደም ሲል በቁንጅና ውድድርና በሞዴሊንግ ሙያ ሲሳተፉ የነበሩ በዘርፉ ቆይተውም ቤተሰብ የመሰረቱ የሚሳተፉበት ነው። ይሄ ውድድር የቁንጅና ውድድር የሞዴሊንግ ውድድር ሳይሆን ይሄ የእናትነት የሴቶች የሴትነትና የእናትነት ዓለም የሚዘከርበት ውድድር ነው። ይሄ ውድድር አሸንፋለሁ። ማደርገው ነገር ምንድነው? እንደኔ ያሉ በወጣትነታቸው አግብተው ቤተሰብ መርስተው ልጆች ያላቸው ተቀብረው የቀሩ ሴቶች አሉ። ሌሎቹንም ሴቶች ማውጣት ነው የምፈልገው። በፈረንጆቹ 2005 በቻይና በወይዘሪት ቱሪዝም ውድድር በመሳተፍ ፈቲያ መሐመድ ምርጥ የአፍሪካ ንግስት የሚል ማዕረግን አግኝታለች። በዚህ ዓመት በኢትዮጵያ በተደረገው ወይዘሪት ቱሪዝም ኢትዮጵያ ሽልማትንም ተቀናጅታ ነበር። በቀጣዩ ዓመት በጃፓን ወይዘሪት ኢንተርናሽናል በተሰኘው ውድድር ወይዘሪት መልካም ተግባር የሚል ማዕረግንም ተረክባለች። በማሌዥያ ኳላላምፑር ከኦገስት 24 እስከ ኦገስት 31 በሚደረገው የዓለም አቀፍ የወይዘሮ ቱሪዝም የቁንጅና ውድድር ስትሳተፍም ፈቲያ የሀገሯን ባህል የቱሪዝም ሀብቶችን በማስተዋወቅ ከሌሎች ጋር ትፎካከራለች። አንደኛ ላንድ ኦፍ ኦሪጅንን ፕሮሞት ስለማድረግ ያው ተያያዥነት ነገር ስላለው ነው ይህንን የለበስኩት። የዛንም ናሽናል ኮስቱም የሀገሬን ባህል ለብሼ የምገኘው ይሄንን ነው። ይሄንኑ ከለር ይሄንኑ ልብስ ነው እዛ ላይ የምወዳደርበት ልብስ ነው። እዛ ላይ እንዲሳተፉ የተጋበዙ ተወዳዳሪዎች ከዚህ ቀደም በፋሽንና በሞዴሊንግ ኢንዱስትሪ ያሳለፉ፣ ከዚህ ቀደም በቱሪዝም ኮንቴስት ላይ ፓርቲሲፔት አድርገው ማዕረግ ያመጡ ታይትሎች ያመጡ ታይትሎችን ባይመጡ ቱሪዝም የሀገራቸውን ቱሪዝም ያስተዋወቁ እናቶች ነው ቅድሚያ የተሰጠው። ይህ የእናቶች ውድድር በዓለም አቀፍ ደረጃ ልምድ ያላቸው ዳኞች የሚዳኙት ነው። የተለያዩ ሀገራት የመገናኛ ብዙሃንም ዝግጅቱን በቀጥታ በማስተላለፍ የእናቶችን ውለታና ሚና ከፍ የማድረግ ስራን ይደግፋሉ። ኢትዮጵያን ለምትወክለው ፈቲያ መሐመድም በዌብሳይቷና በፌስቡክ አድራሻዋ አስተያየቶችን በማስፈር ድጋፍ መስጠት ይቻላል። በማሌዥያ ኳላላምፑር የሚካሄደው የዓለም አቀፍ የወይዘሮ ቱሪዝም የቁንጅና ውድድር አሸናፊ ከምታገኘው የ20,000 ዶላር ሽልማት ባሻገር ሀገሯን፣ ማንነቷን፣ ባህሏን ለማስተጋባት ትልቅ መድረክ ይሆንላታል። ይህን መሰል የሀገር ማስተዋወቂያ መንገድ ታዲያ የሚመለከታቸው የሀገር ውስጥ ባለሙያዎችና ተቋማት እገዛቸው ቢታከልበት ለነገ ጥሩ መደላድል ይሆናል። እኔ እኮ እዚህ ሄጄ መድረክ ላይ ወጥቼ ስወዳደር እኮ ፈቲያ ማሁን ለእናንተ ራሴን እንደገለጽኩት ፈቲያ ማመድ እባላለሁኝ ብዬ አይደለም ራሴ ነው መገልጹ አይደል እንዴ? ኢትዮጵያ ብዬ ነው ራሴ ነው ማስተዋወቀው። ማንም በስሜ አያውቀኝም። ማንም ኦርጋናይዜሽን ሚስ ኢትዮጵያ ተብዬ ነው የምጠራው፣ ሚስትረስ ኢትዮጵያ ተብዬ ነው የምጠራው እንጂ በስሜ ማንም ፈቲያ ብሎ የሚጠራኝ ሰው አይኖርም። እዛ በሄድኩበት የዚች ሀገር አምባሳደር ሆኜ ነው የምሄደው። እውቅና ሊሰጠን ይገባል መንግስት፣ ቱሪዝም ድርጅት፣ ቱሪዝም ሚኒስቴር ቢሮ ባህልና ቱሪዝም እውቅና ለምንድን ነው የማይሰጠን? በራሳችን ደከምን ይሄን ያህል ጊዜ። እውቅና ካልተሰጠው አሁንም በግል ጥረት ብቻ በጋዜጠኞች ልፋት ብቻ የሚለወጥ ነገር ያለ አይመስለኝም።